ሰላም እንዴት ናችሁ? የኢትዮ-ሜድ ሌክቸር ተከታታዮች ዛሬ ደግሞ ፓርት 5 ኢንዶክራይን ሲስተም እናያለን ማለት ነው። ፓርት 5 ላይ የምናየው የሚሆነው ፓንክረስን ይሆናል ማለት ነው። ቀጥታ ዘ ፓንክረስ ኢዝ ሎንግ ነው እና ሎቦች ያሉት እና ሶፍት ግላንድ ሎኬትድ ቢሃይንድ ዘ ስቶማች ከስቶማች ቢሃይንድ ያለ ወይም ደግሞ አንትሪየርሊ ዘ ፈርስት ኤንድ ሰከንድ ሉምባር ቨርተብሬ ላይ ይገኛል ማለት አንትሪየርሊ ይገኛል ፈርስት ኤንድ ሰከንድ ሉምባር ቨርተብሬ ላይ እናየዋለን ማለት ነው። the pancreas has both exocrine and endocrine function exocrine function ስንል ፈንክሽኖች አሉት። ፓንክረስ የሚለቃቸው ኢንዛይሞች አሉ። እነዛ ኢንዛይሞች አማይሌዝ፣ ፕሮቴዝ እና ሊፔዝ አሉ። እነዚህ ምንድነው የሚያደርጉት? ካርቦሃይድሬት፣ ፋት እና ፕሮቲንን ብሬክ ዳውን ያደርጋሉ ማለት ነው። ስለዚህ ፓንክረስ ሁለት ፈንክሽን ነው ያለው፣ ኤክሶክራይን እና ኢንዶክራይን ፈንክሽን። ኤክሶክራይን ፈንክሽን ካርቦሃይድሬቶችን፣ ሊፒድ እና ፕሮቲኖችን ብሬክ ዳውን የሚያደርጉ ኢንዛይሞችን ይለቃል። እንዲሁም ደግሞ ኢንዶክራይን ፈንክሽንም ደግሞ አለው ማለት ኢንዶክራይን ፈንክሽኑን እናያቸዋለን አሁን። ዘ ሆርሞን ሴክሬቲንግ ፓርትስ ኦፍ ዘ ፓንክረስ ኢዝ አይዝሌት ኦፍ ላንገርሃንስ የሚባሉ ሴሎች አሉ። በእነዚህ ሴሎች አማካኝነት ሆርሞኖችን ይለቃል ማለት ነው። they consists of 4 types of hormone secreting cell እነዚህ ሴሎች አራት ታይፕ ሴሎች አሉ። አንደኛ አልፋ ነው፣ ሁለተኛ ቤታ ሴል፣ ዴልታ እና ኤፍ ሴል አሉ። ዘ አልፋ ሴልስ ሜክስ ኤንድ ሴክሬት ሆርሞን ኮልድ ግሉካጎን የሚባል ሆርሞን ይለቃል ማለት ነው። እና ዘ ቤታ ሴል ሜክስ ኤንድ ሴክሬት ኢንሱሊን። ቤታ ሴሉ ደግሞ ኢንሱሊን እና አማይሊን የሚባሉ ሆርሞኖች ይለቃል። አማይሊን ያው ፉድ ኢንቴክን ኢንሂቢት የሚያደርግ እዚህ ላይ የሚለቀቅ ሆርሞን ነው ማለት ነው፣ ወይም ደግሞ ኢንዛይም ነው ማለት ነው። ዴልታ ሴል ላይ ደግሞ የሚለቀቀው ሶማቶስታቲን የሚባል ሆርሞን ይለቀቃል። ኤፍ ሴል ላይ ደግሞ ፓንክሪያቲክ ፖሊፔፕታይድ ይለቀቃል ማለት ነው። ስለዚህ ግሉካጎንን ስናይ ፓንክሪያቲክ አልፋ ሴል ላይ ነው ብለናል። ቀደም ስናይ አልፋ ሴል ላይ የሚለቀቀው ግሉካጎን ነው። ስለዚህ ግሉካጎን ሪሊዝስ ፓንክሪያቲክ አልፋ ሴልስ ሪሊዝስ ግሉካጎን ኢን ሪስፖንስ ቱ ሎ ብለድ ግሉኮስ ሌቭል። መች ነው ግሉካጎን የሚለቀቀው? ብለድ ላይ ግሉኮስ ሌቭል ሲቀንስ ቀጥታ ማን እንዲለቀቅ ይደረጋል? ግሉካጎን ስራው ምንድነው? ብለድ ላይ የግሉኮስ መጠን ኮንትሮል ያደርጋል ወይም ደግሞ እንዲጨምር ያደርጋል። እና ሌላኛው ደግሞ ሪስፖንስ ዱሪንግ ፕሮቲን ኢንጀክሽን ኤንድ ኤክሰርሳይዝ ጊዜ ይለቀቃል ማለት ነው። ግሉካጎን ኢንክሪዝስ ብለድ ግሉኮስ። ስለዚህ ብለድ ላይ ያለው የግሉኮስ መጠን ሲቀንስ ግሉካጎን እንዲለቀቅ ይደረጋል። ሲለቀቅ ብለድ ግሉኮስ እንዲጨምር ያደርጋል። ፕሮቫይዲንግ ፊውል ፎር ኢነርጂ ባይ ስቲሙሌቲንግ ግላይኮጂኖላይሲስ። ምን ማለት ነው? ይሄ ግሉካጎን ምንድነው የሚሰራው? ሊቨር ላይ ግላይኮጂንን ወደ ግሉኮስን የመቀየር ነው፣ ወይም ደግሞ ግላይኮጂኖላይሲስ ፕሮሰስን ይፈጽማል ማለት ነው። እና ሌላኛው ደግሞ ግሉኮኒዮጂኒሲስ፣ ብለድ ላይ የግሉኮስ መጠን ሲያንስ ቀጥታ ምንድነው የሚያደርገው? ግሉኮስ ከማን ነው ፕሮዲውስ የሚያደርገው? ከነን ካርቦሃይድሬት ሞለኪውሎች። ካርቦሃይድሬት ካልሆኑ ኖርማሊ ግሉኮስ ሲንተሲስ የሚደረገው ከግላይኮጂን ነው ወይም ደግሞ ከካርቦሃይድሬት ነው። በዚህ ሰዓት ከሌለ ደም ውስጥ የግሉኮስ መጠን ሲያንስ ኢቨን ከግላይኮጂን አልበቃ ብሎ ቀጥታ ወደ ማን ነው የሚሄደው? ነን ካርቦሃይድሬት ከሆኑ ሞለኪውሎች ለምሳሌ ፋት ሊሆን ይችላል፣ ሊፒድ፣ ፕሮቲን እነሱን በእነሱ ፕሮዲውስ ያደርጋል ማለት ነው። ግሊኮሲል ያው ግሉኮስን ነው። ኒዮሲል ደግሞ ከኒው ወይም ደግሞ ነን ካርቦሃይድሬት ከሆኑ ሞለኪውሎችን ሲንተሳይዝ ያደርጋል ማለት ነው። ግሉካጎን ከግሉኮስን ነን ካርቦሃይድሬት ከሆኑ ሞለኪውሎች ሲንተሳይዝ ያደርጋል። ግሉካጎንስ ኤንድ ኢንሱሊንስ ፈንክሽን ኢን ሪሲፕሮካል ማነር ቱ ሜንቴን ኖርማል ብለድ ግሉኮስ ሌቭልስ። ያው ሪሲፕሮካል ናቸው ሁለቱም። ኢንሱሊን ምንድነው ስራው? ፈንክሽኑ እናየዋለን እዚህ ጋር።
ኢንሱሊን ብለድ ላይ ያለው የግሉኮስ መጠን ወደ ሴሎቻችን እንዲሄዱ ነው የሚያደርገው። ግሉካጎን ግን ከሊቨር ሲንተሳይዝ አድርጎ ግሉኮስን ሲንተሳይዝ አድርጎ ወደ ብለድ እንዲመጣ ነው የሚያደርገው ማለት ነው። ስለዚህ እዚህ ጋር ኢንሱሊን ቤታ ሴል ላይ ነው ብለናል ቅድም። አልፋ ሴል ላይ ፕሮዲዩስ የሚደረገው ግሉካጎን ነው። ስለዚህ ኢንሱሊን ወደ ቤታ ሴል ሪሊዝ ሲደረግ ቀጥታ ምንድነው የሚያደርገው? ወደ ሴል እንዲሄድ ነው የሚያደርገው። ካርቦሃይድሬት ወይም ደግሞ ግሉኮስን ወደ ሴሎቻችን በሴሎቻችን ኢነርጂ እንድንጠቀም ያደርጋል ማለት ነው ኢንሱሊን። ግሉካጎን ግን ወደ ብለድ ቨዝል እንዲገባ ነው። ግሉኮስ መጠን ወደ ብለድ ቨዝል እንዲጨምር ወይም ደግሞ ሜንቴን ለማድረግ ነው ግሉካጎን። እንደምታዩት እዚህ ጋር ፓንክረስ አለ። ፓንክረስ ላይ ኢንሱሊን ፕሮዲዩስ ይደረጋል፣ ግሉካጎን ፕሮዲዩስ ይደረጋል። ግሉካጎን ደግሞ ሊቨር ላይ ነው። ኢንሱሊን ኢንሃንስስ ግሉኮስ አፕቴክ ኤንድ ሜታቦሊዝም ኢን ዘ ሴል። ምንድነው የሚያደርገው? ኢንሱሊን ብለድ ቨዝል ላይ ያለው የግሉኮስ መጠን ሴሎቻችን እንዲጠቀሙት ነው የሚያደርገው ቀጥታ። ግሉካጎን ግን ምንድነው የሚሰራው? ከሊቨር ግሉኮስ ወይም ደግሞ ግላይኮጂን ብሬክ ዳውን ወደ ግሉኮስ ብሬክ ዳውን አድርጎ ወደ ብለድ ቨዝል እንዲገባ ያደርጋል ማለት ነው። ስቶርድ የሆነው ግላይኮጂን በመሰባበር ወደ ግሉኮስ በመቀየር ወደ ብለድ እንዲገባ ያደርጋል ማለት ነው። ሌላኛው ደግሞ ሶማቶስታቲን አለ። ሶማቶስታቲን ደግሞ ሬጉሌት ዘ ኢንዶክራይን ሲስተም ኢንሂቢት ኢንሱሊን እና ግሉኮስ ሴክሬሽን። ይሄ ደግሞ በተቃራኒ ምንድነው የሚያደርገው? እነዚህ የሁለቱንም ፕሮዳክሽን እንዲቀንስ ያደርጋል ማለት ነው። ስለዚህ ኢንሱሊን ኢዝ ዘ ሜን ሬጉሌተር ኦፍ ሜታቦሊዝምስ ኤንድ ስቶሬጅ ኦፍ ኢንጀስትድ ካርቦሃይድሬት ፋት ኤንድ ፕሮቲን። ቀደም እንዳልኳችሁ ኢንሱሊን ጥቅሙ ምንድነው? ብለድ ቨዝል ውስጥ የተከማቸው ወይም ደግሞ ያለው የግሉኮስ መጠን ሴሎቻችን መጠቀም ስላለባቸው ወደዛ ትራንስፖርት የሚያደርግ ሆርሞን ነው። ምንድነው? ብዙ ጊዜ ዲኤም ያላቸው ሰዎች ይሄን እጥረት ሲያጋጥማቸው ነው። እና ምንድነው ትልቁ ስራው? እነዚህ ካርቦሃይድሬት ወይም ደግሞ ካርቦሃይድሬት ፊውል ነው የምንለው ወይም ደግሞ ኢነርጂ የሚሰጡን ነገሮች ፋትና ፕሮቲንን ብለድ ላይ ስቶርድ ይደረጋሉ። እነዚህ ስቶርድ የተደረጉ ነገሮች ያንን ግሉኮስ ወደ ሴሎቻችን ከሴሎቻችን ደግሞ እንድንጠቀምበት ይረዳል ማለት። ስለዚህ ኢንሱሊን ፈንክሽኑ ከብለድ ቨዝል ያለው ግሉኮስ መጠን ወደ ሴል ትራንስፖርት ያደርጋል ማለት ነው። ኢንሱሊን ፋሲሊቴትስ ግሉኮስ ትራንስፖርት ኢንቱ ሴል ትራንስፖርት አሚኖ አሲድ አክሮስ መስል ሜምብሬን ቀድም ያልናቸው ናቸው። ሲንተሲስ ኦፍ አሚኖ አሲድ ኢንቱ ፕሮቲን ሌላኛው ጥቅሙ ደግሞ አሚኖ አሲድ ወደ ሲንተሲስ ኦፍ አሚኖ አሲድ ኢንቱ ፕሮቲን የሚቀይር ነው ፕሬፈራል ቲሹ ላይ እና however the brain's nervous lens of the eye hepatocytes blood cells and kidneys tubules are not dependent on insulin glucose uptake ይላል። የዛሬ ትምህርታችን እዚህ ላይ ያበቃል። ቀጣይ ደግሞ ጎናዶትሮፒንስ እናያለን ወይም ደግሞ ፎሊክል ስቲሙሌቲንግ ሆርሞን እና ሉቲናይዚንግ ሆርሞን እያንዳንዳቸው በስፋት እናያቸዋለን። ሜል ላይ እና ፊሜል ላይ ሆርሞኖች ሪሊዝ እንደሚያደርጉና እነዛ ሪሊዝ ያደረጋቸው ሆርሞኖች ጥቅማቸው ምን እንደሆነ እናያለን። ስለዚህ ሰብስክራይብ ላይክ ማድረጋችሁን እንዳትረሱ።